ጤና ይስጥልን ውድ የራራ ሚዲያ ተከታታዮች፣ አዳዲስ መረጃዎችን ይዘንላችሁ ቀርበናል። የትግራይ ሰራዊት ዋና አዛዥ ታጋይ ታደሰ ወረደ ስለሰጡት መግለጫ፣ መቀለ ዩኒቨርሲቲ ስለነበሩ ተማሪዎች ጉዞ፣ እንዲሁም የዓለም አትሌቲክስ በአትሌት ለተሰንበት ጉዳይ ላይ ያሳለፈውን ውሳኔ መረጃዎችን እንነግራችኋለን። ራራ ሚዲያን ላይክ፣ ሰብስክራይብ እና ሼር በማድረግ ቤተሰብ ይሁኑ። አብራችሁን ቆዩ። የትግራይ ሰራዊት ዋና አዛዥ ታጋይ ታደሰ ወረደ በትግርኛ ከሰጡት መግለጫ ላይ የተወሰደ። የትግራይ ሰራዊት ዋና አዛዥ ታጋይ ታደሰ ወረደ ዛሬ በትግራይ ቴሌቪዥን በሰጡት መግለጫ የትግራይ እናቶች ዘመቻ በትግራይ ሕዝብ ላይ የታቀደው ህልም የተቀለበሰ ነው ብለዋል። ጠላት ተልእኮውን የመፈጸም አቅሙ እጅግ የተዳከመበት፣ በአንጻሩ የወገን ኃይል ደግሞ ተልእኮውን ለመፈጸም የሚያስችለው ከፍተኛ አቅም የፈጠረበት፣ የትግራይ ሰራዊት ስትራቴጂካዊ የወታደር ስፍራዎች የተቆጣጠረበት፣ እየተካሄደ ባለው ደምሳሽ የማጥቃት ስልት 15 ታንኮችና 30 ባለ 122 ሚሜ መድፎች እንዲሁም ሌሎች ከባድ መሳሪያዎች የተማረኩበት፣ አብይ አህመድ በዘመቻው 4 እዞች ከክልሎች የመጡ ሚሊሻዎች፣ ልዩ ኃይልና ፖሊሶች ቢያሳትፍም ሙሉ በሙሉ የተደመሰሱበት፣ የአብይ አህመድ ሰራዊት በዚህ ዘመቻ በደረሰበት ከፍተኛ ኪሳራ ለትግራይ እንደገና ስጋት የማይሆንበት ሁኔታዎች የተፈጠረበትና ሚዲያ ላይ ከመፎከር ውጪ የትግራይ ሰራዊትን ለማቆም የሚያስችል ተጨባጭ አቅም እንዳይኖረው ያደረገ፣ የትግራይ ሰራዊት ከፍተኛ የተኩስ አቁም ያጎለበተበት፣ በዝቅተኛ የሜካናይዝድ መሳሪያ የተጀመረው ዘመቻ በዘመቻው የተሻለ ትጥቅና ተልእኮ የመፈጸም ብቃት ያፈራበት ሆኖ ወደ ፍጻሜው ደርሰዋል። በአጠቃላይ የጠላት ኃይል ወይም የኢትዮጵያ አመራር ካሁን በኋላ ሊያደርገው የሚችል ወታደራዊ እንቅስቃሴ በሰው ኃይል በአመራር ደረጃና ወኔ እጅግ ያሽቆለቆለ በመሆኑ እንደዚህ አይነት ሀሳብ ለማሰብ ጊዜ የሚያስፈልገው ኃይል ሆነዋል ብለዋል። የትግራይ ሰራዊት ዋና አዛዥ ታጋይ ታደሰ ወረደ ወደ ሰመራ የተላኩት የዩኒቨርሲቲ ተማሪዎች 324 የመቀለ ዩኒቨርሲቲ ተማሪዎች ዩኒቨርሲቲው ባዘጋጀላቸው አውቶቡሶች በአፋር ክልል ዞን 2 አብዓላ በተባለ ቦታ በኩል በአፋር ክልል ዋና ከተማ ሰመራ ገብተዋል። እንደ ዋዜማ ሬዲዮ ዘገባ ተማሪዎቹ ዛሬ ማምሻውን ወደ ቤተሰቦቻቸው እንደተሸኙ የሰመራ ዩኒቨርሲቲ መምህራን ተናግረዋል። በተያያዘ 45 የመቀለ ዩኒቨርሲቲ ተማሪዎች በአውቶቡስ ራያ ዞን ቆቦ ከተማ የገቡ ሲሆን ሆኖም በቅርብ ርቀት ሮቢት ከተማ ላይ የተኩስ ልውውጥ በመኖሩ ወደ ሰሜን ወሎ ዞን ወልዲያ ከተማ እንዳያልፉ የትግራይ ኃይል አግደዋቸው እንደነበር ተማሪዎቹ ተናግረዋል። ይህ ዘገባ እስከተጠናከረበት ሰዓት ድረስ የሳይንስና ከፍተኛ ትምህርት ሚኒስቴር በጉዳዩ ላይ ያለው ነገር የለም። የአዲግራትና አክሱም ዩኒቨርሲቲ ተማሪዎች ያሉበትን ሁኔታ ግን እስካሁን ማወቅ አልተቻለም። የዓለም አትሌቲክስ የለተሰንበት ጉዳይን ክብረ ወሰን አጸደቀ። ከአንድ ወር በፊት በሁለት ቀናት ልዩነት ውስጥ ከ15 ሰከንዶች በላይ ተሻሽሎ በትግራዊቷ ለተሰንበት ጉዳይ እጅ የገባው የ10,000 ሜትር ክብረ ወሰን ጸድቋል። የዓለም አትሌቲክስ የበላይ አካል ታላቁ የኦሎምፒክ ውድድር በቶኪዮ ከተጀመረ ከቀናት በኋላ እንዳሳወቀው ከአራት ዓመት በፊት በሪዮ ኦሎምፒክ ላይ በአልማዝ አያና ተይዞ የነበረው የ10,000 ሜትር ክብረ ወሰን በሁለት አትሌቶች በተከታታይ መሰበሩን አጽድቋል። የውድድሩ ክብረ ወሰን በቀዳሚነት በትውልደ ኢትዮጵያዊቷ የኔዘርላንድስ ዜጋ ሲፋን ሐሰን ሄንግሎ ላይ ሰኔ 29 2013 ዓ ም 29 ደቂቃ 06 ሰከንድ 82 ማይክሮ ሰከንድ በመሮጥ ከቀድሞ ሰዓት ላይ 10 ሰከንዶችን ያህል በማሻሻል ክብረ ወሰኑን በእጁ አስገብታ ነበር። ነገር ግን የሲፋን ክብረ ወሰን ከሁለት ቀናት በላይ ሳይቆይ ለተሰንበት ግዳይ እዚያው ሄንግሎ ውስጥ 29 ደቂቃ 01 ሰከንድ 03 ማይክሮ ሰከንድ በመሮጥ በአምስት ሰከንዶች አሻሽለው ክብረ ወሰኑን ተቆጣጥረዋለች። የዓለም አትሌቲክስ ተቋምም የሁለቱን ተከታታይ ክብረ ወሰኖች በይፋ ሳያጸድቀው ቆይቶ አሁን የርቀቱ ክብረ ወሰን ሆኖ መጽደቁን ዛሬ በድረገጹ ላይ ባወጣው መግለጫ አሳውቋል። ለተሰንበት ባለፈው ዓመት ላይ 14 ደቂቃ 6 ሰከንድ 62 ማይክሮ ሰከንድ የሆነ ሰዓት በማስመዝገብ የዓለም የ5000 ሜትር ሩጫ ክብረ ወሰንን የሰበረች ሲሆን
በቀጣይም ሰዓቱን ከዚህም በላይ ለማሻሻል እንደምትሞክር ተናግራ ነበር። ለተሰንበትና ሲፋን ጃፓን ላይ እየተካሄደ ባለው ኦሎምፒክ ላይ የሚሳተፉ ሲሆን በ10000 ሜትር ውድድርም የኦሎምፒክ የወርቅ ሜዳሊያ ለማጥለቅ እንዲሁም ክብረ ወሰኑን ለማሻሻል ይፋለማሉ። ለተሰንበት በቶኪዮ ኦሎምፒክ ላይ በ10000 ሜትር የምትወዳደር ሲሆን ሲፋን ግን ከ10000 ሜትር በተጨማሪ በ1500 እና 5000 ሜትር ትወዳደራለች። የዓለም አትሌቲክስ ከለተሰንበትና ከሲፋን ክብረ ወሰኖች በተጨማሪ በተለያዩ የአትሌቲክስ ውድድሮች ክብረ ወሰንን ያሻሻሉትን የኬሊ ሆጅኪንሰንን፣ የግራንት ሄሎየን እና የካርስቲን ዋርሆልምን ክብረ ወሰኖች ማጽደቁን ይፋ አድርጓል። ውድ የራራ ሚዲያ ተከታታዮች መረጃዎቻችን እነዚህን ይመስሉ ነበረ። በሌሎች መረጃዎች እንመለሳለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።